ጤናስጥልኝ ውድ ወገኖች የቲ ሳቱ ነኝ ከሪማክስ አሊጀንስ እና ከየቲ ፋይናንሻል ኤልሲ ዛሬ እንግዲህ አዲሱን አመት ልንቀበል አንድ ቀን ያቀረንና ብዙዎች የኒው ኢየርስ ሪዞሉሽናችሁን በመጻፍ በማዘጋጀት ላይ ትገኛላችሁ ብዬ አስባለሁኝና በዛው አጋጣሚ ለማሳሰብ ብዬ የመጣሁት አንድ ሁለት ሶስት ነገሮች ይኖራሉ። ትልቁ ዋናው ነገር በቢዝነስ ዓለም ውስጥ you know inventory of our life plan when the more business plan በአመት ውስጥ በ12 ወር ውስጥ የሰራነውን ነገር በሙሉ ይሄ ተሰርቷል ይሄ አልተሰራም ብለን ቼክ ማርክ እናረጋግጥና ያልተሰሩትን ነገሮች እናውቅበት ወር ነው ይሄ ዲሰምበር ወይም ታህሳስና በዛ ውስጥ እኛ ጽፈናቸው አለማችን ላይ ከ3 እስከ 5% ያለው ሰው ይሄን ኒው ኢየርስ ሪዞሉሽናቸው ወይም ደግሞ ማንኛውንም ማከናወን የሚፈልጓቸውን ለሚቀጥለው አመት በሙሉ በጽሁፍ ነው እንድንይዝ የቢዝነስ ኮቾቻችን የሚያሰለጥኑን ወይም የሚያስተምሩንና ሁለተኛ ነገር ደግሞ ኢንቨንቶሪዎቹን ስንወስድ እንዳናሟላ ያደረገን ነገር እነዛ ያልተሟሉት ነገሮች እንዳናከናውን ያደረገን ነገር ምንድነው? እኛንን ባህላችን ነው የውቀት እጥረት ነው ወይስ አንዳንድ አላስፈላጊ የሆኑ ልምዶች ስራውን እንዳናከናውን አድርገው ነው ምንድነው የሚለውን ነገር ፋይንድ አውት እንድናደርግ ነው ያንዳንዳችን ሁላችንም እንዳልኩት ባለማችን ላይ የቢዝነስ ጎልም ይሁን የሌሎችም የህይወትም ጎሎች ቢሆኑ ሰዎች ያልማሉ። ማንኛውም ሰው እንግዲህ ዘመን ሲቀየር ይሁን እለት ተለትም ይሁን ያልማል ህይወቱን ለማሻሻል ኑሮውን ለማሻሻል በህይወት ውስጥ ጎደሉ የሚሉትን ነገሮች ለመሙላት ሁልጊዜ ማለም ጥሩ ነገርና ያለ ነው። ሆኖም ግን ላናደርግ የቻልንባቸውን ነገሮች ደግሞ ፋይንድ አውት በመናደርግበት ጊዜ እነሱን ማረም የምንችለው እንዴት ነው የሚለው ነው። እንግዲህ ለአንዳንዱ ሰው ቢዝነስ ይሆንና ወደ ቢዝነስ ኮቾች ይሄዳል ባህሪ ይሆንና የተለያዩ ማረሚያ ነገሮች ይመጣሉ እንግዲህ በንግግር ማለት ነውና ኢንቨንቶሪ መውሰድ በጣም አንዱ ቁልፍ ነገር ነው በዚህ ወርና ኢንቨንቶሪን በዚህ ወር ብቻም ሳይሆን በጠቅላላው ወርሃዊ የሚሆን በየ6 ወሩ ይሆንም በየ3 ወሩ ልምድ እንድናረግ ፈልጋለሁኝ። በዚህ አጋጣሚ እንደ ፋይናንሻል ኮንሰልታንትነቴ ሰውን እንደ ኒው ኢየርስ ሪዞሉሽን አድርጎ እንዲወስደው መፈልገው ነገር ደግሞ ፋይናንስን በሚመለከት በዚህ በያዝነው 2018 ምን ያህል ወገኖቻችን ከፋይናንሻል ፕሮዳክቶች ራቅ በማለታቸው እና ጥቅምና ጉዳቱ ባለመታወቁ ወይም ደግሞ ተጠቃሚ ባለመሆናችን ምን ያህል ሰዎች በህይወት በሚያልፉበት ጊዜ ቀሪ ወገኖቻችን ተጎድተዋል? የት ነው ያሉት ለመሆኑ የቀሩት ሰዎች በህይወት ያሉት? ሁለተኛ ነገር ደግሞ ምን ያህል ሰው በዚህ በ2018 ታሞ ቤት ውስጥ የሚሰራ ሰው ሆኖ ግን መስራት አቆሞ ምን ያህል ሰው ቤት ውስጥ ቁጭ ብሏል? ቤት ስንቀመጥ ደግሞ ገቢም በዛው ልክ ቆሟል ማለት ነውና እነዚህ ነገሮች በሚገጥሙበት ጊዜ ያ የታመመው ሰው ብቻ ሳይሆን ቤተሰቡ በጠቅላላ በምን ያህል ጭንቀት ላይ ነው የሚኖረው ማለት ነው የለት ተለት ህይወቱን ለማሟላት። እነዚህን ሁለት ነገሮች እንኳን ባጭሩ በሚናይበት ጊዜ ሞት በሚመጣበት ጊዜ ህመም በሚመጣበትና መስራት በማንችልበት ጊዜ ሊደግፉን የሚችሉ ፕሮዳክቶች ስላሉ ፋይናንሻል ሰርቪስ ኢንደስትሪው እነዚህን በህይወት ያሉ ምንወዳቸው ጓደኞች ቤተሰብ የስራ ባልደረቦቻችን በእንደዚህ መሰል ችግር ውስጥ ሲያልፉ ህይወታቸው ምን ያህል እንደተመሰቃቀለና ቤተሰቦቻቸው ወይም ቀሪው ሰው ምን ያህል እንደተንገላታና ሳፈር እንዳደረገ የሰው ፊት እንዳየ ሰው እጅ ላይ እንደወደቀ በመመልከት ወደ ፋይናንሻል ሰርቪስ ኢንደስትሪው ጠጋ ምንልበት ነው። እንግዲህ በፋይናንሻል በኩል ኦዲት ስናደርግ ይሄንን መቼም ብዙ ሰው እንዲያው ፈልጋለሁ ምክንያቱም በጣም ይራቅን ስለሆነ ከሚጠቀመው ህዝባችን የማይጠቀመው ህዝባችን ስለሚበዛ ማለት ነው። በተጨማሪ ይሄንን ሰርቪስ እንዳንጠቀም ያደረገን ምንድነው የሚለውን ነገር ደግሞ ስናስብ እንግዲህ ኔ በፋይናንሻል ሰርቪሱ ብዙ ስቴቶች ላይ ላይሰንስ አክቲቭ ስለሆነ ከተለያዩ ስቴቶች ስልክ ጥሪም ሆነ ሰርቪስ ፈላጊዎች ይደውላሉ ይመጣሉ እና እነዛን ነገሮች በማይበት ጊዜ በአንዳንድ ከተማዎች ላይ በተለያየ ሁኔታ የአገሩን የፋይናንሻል ሰርቪስ ኢንደስትሪን ስታንዳርድ ያልጠበቀ አይነት አገልግሎት ሲሰጥ ሰዎች ከጥቅሙ ይልቅ ሊጎዳቸው የመጣ ሰው እንዳለና ጉዳቱን እንዲያዩ ያደረገ አቀራረብ ስለነበረ ብዙዎች ለምሳሌ ላለመጠጋት የቻሉት በእንደዚህ አይነት ጉዳዮችም ሊሆን ይችላል ከባህላዊ ጉዳይ መጥፎ ከስተመር ሰርቪስ አጋጥሟቸው ለራሱ የሚያደላና በጣም የሚሰስት ሰው ሰልፊሽ የሆነ ሰው ማጋጥሟቸው ከማስተማር ይልቅ
ከሰዎቹ የሚገኘው ነገር ላይ ያተኮረ ሰው ሲያጋጥም ብዙ ጊዜ አመጣጣችንም በብዙ ጉዳት ውስጥ የመጣ ሰው ስለሆነ የተለያየ አይነት የጉዳት አይነት ያለበት ኮሚኒቲ ስለሆነ ከዛ ጋር በማያያዝ አሁንም ደግሞ ሌላ ጉዳት ከፊት ይቆማል ብሎ ሊያስብ ይችላል ግን የምንኖርበት ሀገር አሜሪካንን የምታዋቸው ከነዋረም በፊት ጀምራችሁ ወደ ታች በተራቁ ጥርብት መጡ ብዙዎቹ በሪል ስቴት እና በፋይናንሻል ሰርቪስ ፕሮዳክቶች ነው ይሄን ሁሉ የምታዩትን ሀብት ንብረት ለሰው የሚሰጡትን ኢን ሚሊየንስ የሚሰጡትን ያገኙት ከነዚህ አንኳር ከሆኑ ሁለት የባለጸግነት የሰርቪስ አይነቶች ወይም ደግሞ የባለጸግነት መንገዶችን ተጠቅመው ነው ስለዚህ ያንን የፍርሃቱን ወይም ደግሞ አጠቃቀሙን በትክክል ለማስረዳት አጋጣሚ ሆኖ ሳይቻል ወይም ደግሞ የኢንዱስትሪ ስታንዳርድን ባልጠበቀ ዝቅ ባለ ሁኔታዎቹ አጋጥመዋችሁ ከሆነ ምንም ኦብሊጌሽን ሳይኖርባችሁ እያንዳንዱን ነገር እኔም ጋር ደውላችሁ ሌሎችም ጋር ሄዳችሁ ደግሞ እነዚህ ነገሮች ቁጭ ብላችሁ ሰከን ብላችሁ ብትማሩ በጣም በጣም ገንዘባችሁን አባስቶ ከፍተኛ ደረጃ ላይ ሊያደርሳችሁ የሚችል ሁኔታ ነውና ኦፖርቹኒቲውን በቀላል አትመልከቱት ለማለት ነውና አሁን ራሱ ማርኬቱ ባለፈው ሳምንት ሲወድቅ ብዙዎች ደውለው በጣም ብዙ አመስግነዋል በጣም በጣም ተደስተዋል ምክንያቱም በመውደቁ አይደለም የተደሰቱት ሌሎቹ ወድቆ እዛ ውስጥ ሆነው ወድቆባቸው ገንዘቡ አብሮ ከማርኬቱ ጋራ ሲያዝኑ እነዚህ ሰዎች ግን ማዘን አልነበረባቸው ምክንያቱም ፕሮዳክቱ ሰርቪሱን ያለውን ሁኔታ በጠቅላላ ተረድተው ተጠቃሚ ስለሆኑ የሚያሳስባቸው ነገር የለም ማርኬቱ ሲወጣ እንደማንኛውም ሰው አግኝተዋል ማርኬቱ ግን ሲወድቅ ማጣት አልነበረባቸው የፕሮዳክቱ አይነት ወይም ባህሪ ነው ይሄ ማያሳጣው ስለዚህ ሌሎቻችሁ ምንን ደውላችሁ ምንም ኮስት የሚያረጋችሁ ነገር የለም እውቀቱ ለጊዜም ኃይል ነውና እሱን እንድትጠቀሙ ነው የምፈልገው እነዚህ አይነት ነገሮች በመንጠቀምበት ጊዜ ታዳ አንደኛው ዓለም ላይ ቁጭ ብለን አንደኛው ዓለም ላይ የሚኖሩት ሰዎች ምን ያህል የአእምሮ ሰላም መረጋጋት ትንሽ ደግሞ ፈታ ያለ ኑሮ ለልጆቻቸው የሚፈልጉት ነገር ማድረግ የሚችሉበትን ሁኔታ በሩቆነን ወይም በውጭነን እያየን ያለን ሰዎች ነን ስለዚህ አንደኛው ዓለም ላይ ያሉት ሰዎች በዚህ ሁኔታ የሚኖሩ ከሆነ ለኛም ይሄ ፕሮዳክት አቬለብል ስለሆነ ዋናው ነገር ጠጋ ብሎ ያንን ሲስተሙን ዱፕሊኬት አድርጎ ተጠቃሚ ለመሆንና ወደ ሰርቪሶቹ መምጣት ነውና በዚህ ውስጥ ምን ማረው የሌሎችን ሰዎች የሚፈልጉትን ማግኘት ልጆቻቸውን እንደፈለጉ ማስተማር ተለያዩ ጥቅማጥቅሞችን ሲያገኙ ወይም ደግሞ ህይወት በጣም ቀላል ለነሱ መስሎ የሚታየን ውጭ ስለሆነ ነው ካጠር ግቢ ውጭ እንጂ ውስጥ ገብተን ግን እነዚህን ውቀቶች አግኝተን እኛም ተጠቃሚ ስንሆን ነገሩ ለሁሉም ሰው አቬለብል ስለሆነ ለሴም ቲንግ እንደነሱ ፈታ ያለ ህይወት ማንጨነቅበት ያየነውና ያማረንን ነገር ማድረግ ልጆቻችንን ባፋችን እንደምንለው የተሻለ ዜጋ ማፍራት ነው የምንፈልገው እንደምንለው የተሻለ ዜጋ ማፍራት የምንችልበት ነው ምክንያቱም ገንዘቡ በሚኖርበት ጊዜ ብዙ ነገር ላይ ልናሳትፋቸው እንችላለን አሁን እንደምታዩት አሜሪካን ሀገር ልጆቻችንን ወልደናል ግማሾቹንም በህፃንነታቸው መጥተው ከሲስተሙ ጋር በጣም በመቀራረብ ብዙ ጥያቄ የሚጠይቁና ብዙ ነገር መፍጠር የሚችል አይምሮ ያላቸው ልጆች በየቤታችን በየጉያችን ይዘናቸዋል ነገር ግን እግዚአብሔርም የሰጣቸውን ፖቴንሻል መጠቀም የሚችሉት ደግሞ ብዙ ኤክስፖዠር ሲሆን ነው ያ ኤክስፖዠር ደግሞ ወጪ አለውና ወጪው ደግሞ እንግዲህ በገንዘብ የሚወጣ ነገር ስለሆነ ሁሉም የተያያዘ ነገር ስለሆነ እነዚህን ሁኔታዎች አይተን እነዚህን ያመጣናቸውንም ልጆች ወደፊት አሁን ያለንበትን ዓለም ወደ ተሻለ ሁኔታ አሻግረው ለራሳቸው ለሀገርም ለወገንም ኩራት ሆነው ዓለምን ወደ ተሻለ ቦታ መውሰድ የሚችሉ ዜጎችን እናደርገው ሁልጊዜ እንግዲህ ፋይናንሻል ስቴቢሊቲ ይጠይቃል ይሄ ሁሉ ነገርና እሱንም አብራችሁ እንድትመለከቱት ነው የምፈልገውና እያንዳንዱ ሰው ለልጁ የትምህርት ቤት ሴቭ ማድረግ ይችላል ለልጁ የትምህርት ቤት ሴቭ ማድረግ መቻል ብቻ ሳይሆን ለራሱ ሲያስበው ብዙዎች ይሄ ነገር የላችሁም ግን ራሳችሁን እንደ ኒው ኢየርስ ሪዞሉሽን አድርጋችሁ አይታችሁ እንድትጠይቁ የምፈልገው 5 ብር በቀን ለራሴ ሴቭ ባደርግና የወደፊት ህይወቴን ወይም ደግሞ በመሃሉ አንዳንድ አጋጣሚዎች ቢመጡ እንዴት መጠበቅ እችላለሁ ብላችሁ ራሳችሁን ስጠይቁ 5 ብር እንኳን በቀን ለራሳችሁ ህይወት ሴቭ ማድረግ ቃል ብትገቡና ያንን በቃ በቃል በገባችሁት መሰረት ብታደርጉ በወር 150 ብር ነው የምናወራው ግን በተለያየ ኤጅ ላይ ስለሆነ ሁላችንም ያለነው እድሜ ደግሞ ዋናው ነገር ስለሆነ ምን ያህል ገንዘብ ሊሰጠን እንደሚችል የሚያመላክተው እና እያንዳንዳችሁ ደውላችሁ ኢሉስትሬሽን እንኳን አሰርታችሁ ምን እንደሚመስል እንኳን አይታችሁ ከዛ በኋላ ጥቅምና ጉዳቱን አመዛዝናችሁ
ሳይመስላችሁ ልትተውት ሲመስላችሁ ደሞ ልትይዙት የምትፈልጉት አጋጣሚ ለመፍጠር ነው ፈልገውና ማናችሁም ደውላችሁ ይሄንን ነገር እስቲ ምን ይመስላል ለኔ 5 ብር ያልሽውን እስቲ ስሪና ሳይኝ እድሜ ይሄ ነው ብላችሁ ብትሉ በእውነት በጣም ገርሟችሁ እንዴት አላወቁትም የምትሉበትም ሁኔታ ላይ ሊያደርሳችሁ የሚችል በጣም ድንቅ የሆነ ጠቃሚ ፕሮዳክት ነውና እሱንም ለራሳችሁ ሪዞሉሽን ውስጥ አስቀምጣችሁ 5 ብር በቀን እስቲ ይሄ ኢትዮጵያዊ ኤርትራዊ ዘካባቢ ያለው እንዲሞከር መሞከር ደግሞ ስትፈልጉ አሁን እኔ ብዙ ጥሪ አቀርባለሁኝ በዚህ በአሜሪካን አካባቢ ላሉ የግብር ሰራተኞች ታክስ ፕሪፓረር የሆኑ ሰዎች በእነሱ አማካኝነት እነዚህን ትምርቶች ማግኘት ይችላልላችሁ ብዙ ፎር ፕሮፊት ነን ፕሮፊት እየተባለ ዳታቤዞች አሉ ግን እያንዳንዳችን ቢዝነስ ላይ ያለን ሰዎች ደግሞ እንድናየው የምፈልገው የደንበኞቻችን ፋይናንሻል ስቴቢሊቲ ደህንነታቸው ጤናቸው ስራቸው ገበያቸው መኖሩ የኛ ዋና ዋስትናችን እንደሆነ ነው ፎር ፕሮፊት አላችሁት ነን ፕሮፊት አላችሁት የሜምበሮቹ የክላይንቶቹ የከስተመሮቹ ፋይናንሻሊ መጠናከር ነው የኛ ደህንነትና አለኝታነት ስለዚህ አትርሱት ሁላችሁም ብትሆኑ ደንበኞቻችሁ የሜምበሮቻችሁ ፋይናንሻሊ ስቴብል የሚሆኑበትን ኦፖርቹኒቲ ወይም እድሎች ይዞ አንድ ሰው በር ሲያንኳኳ በሩ መዝጋት በርን እዛ ሰው ላይ መዝጋቱ ትክክለኛ ነገር አለመሆኑን ተገንዝባችሁ አንዱ መሻሻል ያለበት በ2019 ደግሞ እሱ ነው ምክንያቱም ሌሎች የአሜሪካን ነን ፕሮፊቶች ብዙዎች ጋር ኤክስክሉሲቭ ፋይናንሻል ኮንሰልታንት በመሆን ህዝባቸውን እያስተማረን እየረዳን ያለነው እና ወደኛ ጋር ስንመጣ ባህሪውን ስለሚለውጥ ሁላችሁም በዚህ ጉዳይ ላይ ለወገነቻችሁ እውቀት እንዲያገኙና ራሳቸው ፋይናንሻል ስቴብል ሆነው የእናንተን ቢዝነስ ወደ ተሻለ ደረጃ ሊሄድ የሚችለው የነሱ ፋይናንሻል ስቴቢሊቲ መሆኑን ተረድታችሁ በሩን ክፈቱላችሁ በዚህ አጋጣሚ እንግዲህ የኔ የግል ጎሌ በ2019 ቢያንስ ከ25 ያላነሱ ሰዎችን ባለቤት ንብረት በማድረግ የሚሸጡም ሊኖሩ ይችላሉ ልጆቻቸው አድገው ወጥተው ሊሆን ይችላል እና ዳውን ሳይዝ ማድረግ የሚፈልጉ ይኖራሉ ደግሞ የቤተሰብ ቁጥሩ ጨምሮ ሰፍቶ ወደ ከፍተኛ የሆነ ቤት ማለፍ የሚፈልጉ ሰዎች ሊኖሩ ይችላሉና በሽያጭም ይሁን በግዢ ቢያንስ 25 ሰዎችን ባለ ንብረት ለማድረግ እና ደግሞ የሚሸጥላቸውንም ለመሸጥ ስለሆነ ሪል ስቴቱን በሚመለከት የ2019 ወይም የ2019 ጎሌ ይሄ ነው። ፋይናንሻል ሰርቪሱን በሚመለከት ግን እስከዛሬ ድረስ በተለያዩ ሚዲያዎች በራሴ ዩቲዩብ ቻናል በአድማስ ሬዲዮ አትላንታ በሚገኘው እንዲሁም በእምቢልታ ሬዲዮ እዚህ ቨርጂኒያ በነበረው The Voice of American ጨምሮ በተለያየ ጊዜ ቀርቤ እነዚህን ሁኔታዎች እንዳስረዳ እድል ከፍቷል እነሱንም በዚያ አጋጣሚ ማመስገን ወዳለሁኝ እና ሌሎችን ሚዲያዎች አፕሮች እያደረጉ ነው የአሜሪካን ሚዲያዎችም አሉ እዛ ላይ ጀም ማስተመርበትና በእንግሊዝኛም ይሁን በአማርኛ የሚሰጥበት ቦታ ጋር ሰምታችሁ ቢያንስ በሽዎች የሚቆጠሩ ሰዎችን ፋይናንሻል ኢንፎርሜሽን የፋይናንሻል ሊትረሲ እውቀት ኖሯቸው ራሳቸውን አሁን ካሉበት ቦታ ወደ ተሻለ ቦታ እንዲያሻግሩ ስለሆነ ጎሌ ያንን ደግሞ እያንዳንዳችሁ እውቀቱን በማግኘት ምንም ኦብሊጌሽን የለም እውቀቱን በማግኘት ግን ጥሩ ግንዛቤ ኖሮን ከአንዱ ፕሮዳክት ሌላኛው ምንድነው ልዩነቱ የሚለውን እንድናውቅ እድል የሚከፍት ነገር ስለሆነ ጎሌ ይሄ ነውና ጎሌን እንዳሳካ ደግሞ ተተባበራላችሁ ይያስባለሁ መጥቶ እውቀት በማግኘት በነፃ ማለት ነው ፋይናንሻል ሰርቪስን በሚመለከት ለምሳሌ ካለመጠቀማችን ከዚህ ቀደም 23% 29% 19% የተለያዩ አመቶች ላይ የመጣውን ወለድ በእጥፍ ድርብ ወለድ እንድንሰራበትና ባለጸጋ እንድንሆን ሁሉ ያስቆመን አለመጠጋታችን ነው ስለዚህ ዛሬ ባለንበት የኢኮኖሚ ሁኔታ ባንኮች 0.01% ወለድ ለብራችን ላስቀባን ወይም ላስቀመጥ ነው በሚሰጡበት ሰዓት ግን ሌሎች ደግሞ 19% 23% 29% 11% የተለያዩ 26% የተለያዩ ወለዶችን እንድንሰራ እድል ገጥሞ ከፍቶልናል ይሄ ፋይናንሻል ሰርቪስ ፕሮዳክቱና ብዙዎቻችሁ ወደዚህ እንድትጠቁ ግብዣዬ ነው ይሄንን ወቀት በመታገኙበት ጊዜ ደግሞ እንግዲህ ከትውልድ ወደ ትውልድ የሚተላለፍ ፋይናንሻል ዌልዝ ወይም ሀብት ነው እናሻጋገረው ስለዚህ እሱም ራሱ በጣም አስፈላጊ ነገር ነው ምክንያቱም በኑሯችን ውስጥ ማንወደው ማንፈልገው ነገር ለልጆቻችን ደግሞ ለአዲሱ ትውልድ ከመሻገር ያልወደድናቸው ነገሮች ያሻሻልን አዲሱ ትውልድ ላይ ያ ነገር እንዳይጸባረቅ ማድረጉ ስለሆነ አንዱ ትልቁ ቁም ነገር ሰውን ስናነጽ የማይሆኑ ነገሮችን ያጸዳን አዳዲስ ነገር በመንሞላበት ጊዜ ከኛ ካለ ነው የተሻለ ዜጋ
ፈጠረን ማለት ነው። ስለዚህ ባለም ላይ ትልቁ ነገር የሰው ልጅን ማነጽ ማስተካከል ስለሆነ በዛ ላይ ሹር ብዙዎቻችሁ ተስማሙኛላችሁ ያስባለሁኝና እንዲህ ያሉ ነገሮችን ማሟላት ነው። ከዛ በተረፈ እንግዲህ መጪው ዘመን የሰላም የደስታ የብልጽግና እርስ በርሳችን ምንዋደድበት እርስ በርሳችን ምንከባበርበት ትልቁ ነገር የፈጠረን ፈጣሪ አምላክ እንዳለ እግዚአብሔር እንዳለ አመነን ለተወሰነ ጊዜ እንደምንኖር እዚህ ምድር ላይ መገንዘቡና ለዛች ላለችው አጭር ጊዜ ግን ተከባብረን ተደማምጠን ባውንደሪ ላይኑን ሳናልፍና ሰዎችን ሊያስቀይም ሊጎዳ ከሚችሉ ነገሮች ሁሉ ሰብሰብ ብሎ ቆጠብ ብሎ በዛ በባውንደሪ ሊሚቱ በዛ ውስጥ መነጋገር በሚችልባቸው ደረጃዎች ባለሙያም ሲሆን ሪልተር ሆኖ ሜቢ ስለ ሎን ኦፊሰሩ አውርቶ ሳይሆን ወይም ደግሞ ጠበቃ ሆኖ ስለ አካውንታንቱም ኮሜንት መሰጥቶ ሳይሆን ወይም እንዲ ነው የሚመጣው የሚለውን ነገር ተተን within our boundary በፕሮፌሽናችን በሰጠን ባውንደሪ ውስጥ ሆነን ያሉትን ነገሮች እርስ በርስ በመደጋገፍ ቢዝነስ ለቢዝነስ የተሻለ የአበሻ አብሮ መብላት እንጂ አብሮ መስራት አይችልም የሚለውን ነገር ቀንበር ሰባሪ ሆነን የተሻሉ ቢዝነስ ሰዎች ሆነን አንዱ ላንዱ ሪፈር እየተደራረገ ጥሩ አይነት ኮሚኒቲስ ጠንካራ የሆነ ኮሚኒቲ ልጆቻችን በጣም የታነጹና ጠንካራ የሆኑ ፋይናንሻሊም አካዳሚካሊም በሁሉም አይነት መንገድ የታነጹ ልጆችን ለማፍራት የምንችልበት ዘመን እንዲሆን ነው እንግዲህ ምኞቴ። ከዛ በተጨማሪ ለማንኛውም ጥያቄ እንደተለመደው www.yettifinancial.com እዛም ውስጥ በመግባት ኢሜይልን ክሊክ አድርጎ yetti@yettifinancial.com በመጫን መልእክታችሁን ወይም የምትፈልጉትን ሰርቪስ መጠየቅ ትችላላችሁ። በስልክም ለማግኘት ለምትፈልጉ ደግሞ 7033624773 ብደውሉ ሁሉ ጊዜም ስልኬ ከኔ ጋር ያለው መልእክት መተው ቴክስት መላክ ትችላላችሁ። ከዛ በተጨማሪ ያው እንግዲህ ሁላችሁም እስከዛሬ ድረስ የሚሰጠው ትምህርት ጠቃሚ ነው ብላችሁ የምታስቡ ካላችሁ ደግሞ ሰብስክራይብ በማድረግ በየጊዜው ማወጣውን አዳዲስ ቪዲዮዎች ወይም አዳዲስ ፕሮዳክቶች አዳዲስ ውቀቶች ምክሮች ከሌሎች ስቴቶች በግል የሚመጡትን ጥያቄ ጠቃሚ ሆኖ ካገኘሁት በጋራ ለብዙ ሰው ውቀቱ ይጠቅማል ካልኩኝ ቪዲዮ ሰርች ስለማወጣ ያን ሁሉ ለማግኘት ስለሚረዳችሁ ሰብስክራይብ ማድረግ ትችላላችሁ። የኔ ሰብስክሪፕሽን ከገንዘብ ማግኘት ጋር የተገናኘ አይደለም። አጭር የ10-15 ደቂቃ ቪዲዮ ስለሆነ በዛ ውስጥ ማግኘት የምትችሉትን እውቀት እንድታገኙና ህይወታችሁን ቤተሰባችሁን ልጆቻችሁን እንድትጠብቁ እንደ አጥር ሆኖ እንዲያገለግላችሁ ነው ይሄ እውቀት በዩቲዩብ ቻናሌ ላይ ማስተላልፈውና የቲ ሳቱ ነኝ ከየቲ ፋይናንሻልና ከሪማክስ አሊጀንስ እግዚአብሔር ቅድሜና ጤና ይስጣችሁ። እግዚአብሔር ከሁላችሁም ጋር ይሁን። መጪው ዘመን 2019 የደስታ የጤና እንዲሆንላችሁ እመኝላችኋለሁ።